የአድዋ ድል ተገቢ ቦታው መንድርና ሰፈር ሳይሆን አለም ላይ ነው ሲሉ የኢፌድሪ ፕሬዚዳንት ሳለውቅ ዘውዴ ተናገሩ አድዋ የመላው ህብረተሰቡ እንጂ የአንድ ቡድንና ግለሰብ አለመሆኑን ማወቅ ያስፈልጋል ሲሉ የኢፌድሪ መከላከያ ሰራዊት ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግሯል አንዱ አለምናል 127ተኛው የአድዋ ድል በዓል በመስቀል አደባባይ በተለያዩ መንግስታዊ ና ወታደራዊ ተረይቶች ተከብሯል ዘንድሮ የአድዋ አደል በዓል አከባበር ለመከላከያ ሰራዊት መሰጠቱን ተከትሎ ነው የሀገሪቱ ወታደራዊ አቅምን የሚያሳይ ትርኢት በመስቀል አደባባይ ለእውነት የቀረበው በፕሮግራሙ ላይ ንግግር ያደረጉት የኢፌድሪ ፕሬዚዳንት ሳለ ውርቅ ዘውዴ የአድዋ አደልፊ አጼ ሚኒሊክና ተጌጣይቱ አስተባባሪነት ብዙ መስዋዕትነት ተከፍሏል ይሁንና በእነሱ ብቻ ሳይሆን የበርካታ የማናውቃቸው ኢትዮጵያውያንም መስዋዕትነት ይመጣ ድል አድዋ መሆኑን መገንዘብ ይገባል ብለዋል ድሉ ለመለያየትና መነቋቆር ሳይሆን ለአንድነትነ የሀገር ምልክትነት መጠቀም እንደሚገባ ተናግረው የአድዋ ስፍራው መላ አለም እንጂ መንደራ ለመሆኑን አስምረውበታል አለምናት የአድዋ ቤቱ በእርግጥም የአድዋ ድል ኢትዮጵያዊ ብቻ አይደለም አፍሪካዊም ብቻ አይደለም ለነፃነት ለሉዓላዊነት ከጭቆና ለመላቀቅ ለሚታገሉ ሁሉ የአንድነት የመተባበር የማሸነፍ ተምሳሌት ነው የአድዋ ድል ቀን የዓለም ነፃነት ቀን ተብሎ እንዲሰየም የሚንቀሳቀሱም በርካቶች ናቸው ሁሉም የውጭ አገር ዜጎች ናቸው ከኛ የበለጠ የሚወሳው በሌሎች ነው ለማለትም አንዳንዴ ያሰኛል ታዲያ ዓለም ያከበረውን ያደነቀውን እኛም በዛ መጠን ከዛም በላይ በእውነቱ ማስከበር የሚገባን ጉዳይ ነው ይህ አኩሪታ ታሪካችን የማወዛገቢያ ገቢያ ጉዳይ ሊሆን አይችልምና በባሉ ላይ ንግግር ያደረጉት የባህል ሚኒስትሩ ቀጀላ መርዳሳ አድዋ የመላ ኢትዮጵያ እንድል መሆኑን ተገንዘቦ ማክበር ይገባል ነው ያሉት የብዙ ህዝቦች የጋራ ሴት ወይም ሼርድ ቫሊውስ የሆነውን የአድዋ ድል አንዳንዶች አባቶቻቸው የሰሩት ታሪክ መሆኑን በመረጃ ኢቶ ሳይረዱ ወይም በሌላ ምክንያት ትኩረት ሳይሰጡት ዳር በሌላ በኩል ጥቂቶች ህዝብ ታሪክ ይሰራል ታሪክ የምጻፈውና የምነገረው ግን በነገስታቱ ስም ነው የምለውን ፈሊጥ በመከተል የአድዋን የ ጥቂቶች ታሪክ በሚመስል ድራማ ትርክትና ቲያትር ሲሰሩና ሲያሰሩ ቆይቷል ከዚህ ሁሉ መውጣት አለብን ብዬ አምናለሁ በበዓሉ ላይ ለመከላከያ ሰራዊት ተሰጥቶ በዚህ መልኩ መከበሩ አስደስቶናል ያለው የመከላከያ ሰራዊት በሚቀጥለው ዓመትም ከዚህ በተሻለ ወታደራዊ ሥነ ስርዓት የማክበር ፍላጎት እንዳለው አስታውቋል ኢታማጆር ብርሃኑ ጁላ አድዋ የጥቁር ህዝቦች በዓል እንዲሆን ከጥቁር አፍሪካን ወንድሞቻችን ጋር እናከብራለን ብለው ጦርነት ህብረተሰባዊ እንጂ የተወሰኑ ቡድኖችና ግለሰቦች አለመሆኑን መገንዘብ ይገባል ብለዋል ጦርነት ህብረተሰባዊ ተጋድሎ እንጂ የተወሰነ ቡድን ወይም ግለሰብ ተግባር አይደለም ግለሰቦችና ቡድኖች የጎላ ድርሻ ተጫውተው ጀግኖች ተብለው ሊወደሱና ለያድሱ ትውልድ ግንባታ ሞዴል ሊሆኑ ይችላሉ የጦርነት የድል ታሪክ ሰሪው ግን ሰፊው ህዝብ ነው የአድዋ ጦርነትና ድል በርካታ አስር ሺዎች ዜጎች ህይወት የገበሩበት የብዙሃን ዜጎች መሳተፍነት ውጤት ነው ስለሆነም የአድዋ የድል በዓል መላው የኢትዮጵያውያን የምንኮራበት የጋራ ታሪካችን ነው የአድዋ ድል ኩራት እንኳን እኛ የታሪክ ሰሪ ወላጆቻችን ልጆች ቀርቶ አፍሪካውያን እና መላው ጥቁር ህዝቦች የሚኮሩበት በመሆኑ በታሪክ ተመዝግቦ የሚታይ ጉዳይ ነው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር ልጅ ዳንኤል ጆቴ አድዋ ለመከላከያ ተሰጥቶ መንግስታዊ በሆነ መልኩ ደምቆ በመከበሩ ደስተኛ መሆናቸውን ጠቅሰው ይህ አይነት አካባበር ለመጀመሪያ ጊዜ እንደሆነም አውስተዋል